دكتور ودا سوبي تبرت لا تمر تسياك أنا بكارغو لما دم رأيك زينة بري هيدو تعالوا لنا لو كم جب قاعد هايزو عندي تقطع مني على تعالوا يتعشى جم جبنا يتعشى جم جبنا من دونه أنا ياو سلا أوروبيا أني أنا نوريتا يا مجا جبونيتا يا وتعتونا بس لا ين أنتن يا سمانة شو بيجون أقرأ تعالوا أنا دمو بهاي ما نوتشين ويهولم كريستيانوم مسلمي ميراسو بحال الله أدلهم هاي ما نوتش رأيت الله يان لانو تكتلهم من بلو الله من بلو الله هين سرعت الله نيا هون من جزم لهم سارة يا سماسيكا يا فرسيكا يا مسيكا يبلا اللو أبا يبلا اللو من مال تبع لي التنقر النقر إلا نا هينو هاي مراشون مستعلو نا بكزي سنيد يهرنو دوتش سنيد جروب ذات مثلنا نبرو بكوميرشال ادلم يهرنو بكارغونو كارغو بلين مش توستيس يلم عند استناغاج وند نه يعني هسي هي ما استناغاج وند ك انتن مست كزي ك قرچاتنا كمنا من مست يا متات اسانت ستل يتاشغوناچو مغو يتاشغوناچو ماجي ስለዚህ ኛ ጭግላታችሁ ይጣሉ እንዴ በፍጹም እኔ የግማሹ የባይላል ግማሹ እንትን እ የከፈተው ሚል ማን እንደዛ አርገች ከፈለ በቃ እንደዛ ይችላል እንደ ተራብን የገባነው ማለት ይችላል እሱ ብቻ አይደለም ከገባውም በኋላ ሶቪየትሮስ በተለይ ምግብን በተመለከተ ደረጃ ኦፍኮርስ ሶቪየትብረት ሁሉም ነገር አለ ነገር ግን አሁን የማርሽሮም በእኛም እንደ እንጉዳይ ምን ነው አው እንጉዳይ ነው እንጉዳይ ይባላል እሱ አሁን እኛ የተነገረ ኢጅፕት ላይ የተባለ ነው ያደግ ነው እና አሁን እዛ ሲቀርብ ምግብ ሆኖ ሲመጣ እህ በእውነቱ ለረጅም ጊዜ መረቋን እንደምንም ብዬ መረቋን ነው እንጂ እንትኑ ልመድ ይችላል አሎሽ አሎሽ ያዝም ያለመድረው ምግብ ሲሆን በዚህ ላይ ደም በጭቅላታችሁ ኢጅፕት ላይ የተባለ የተነገረ ነገር ነው ብዙ ነገር ተጽኖ አለው ተጽኖ አለው ነው አለመዱትም ግን እስከዛሬ በተለያዩ ምግቦች ላይ لو يعني يرسو سميت من نبر لو كاتش كان يمقار عند عندي ميانا سواتش وساوتش علونا لو ندى بيتا سابرسو مني سماو تعلمي لون لما بونتو يام بس راسنا يردقنو فكوز سنات فام مكتا تعلم زيسيس من المنتنة يبلم سكاتش عليش هذا لا يا باقوام درجة دمو يا من يوسرنون باقوام راسو مالت يا ተከለንተ ነው አሁን እኔ ወሰርኩትን አቋም ለምን እኔ ወሰርክተ ብዬ እሺ ያው ባለው ስራቱ በታሰርም በአቋም የታሰርኩት ነው በእምነቴ ነው እናሱም ደግሞ በእሱም ደረጃ ደግሞ የኔ ታሰር ለዓለም ድፈታ በወቅቱ ዓለም አድርገው ደግሞ አቋም ነው የራሱ ላይ ቻለ ምክንያቱም እኔ መንገድ በእነሱ አንጻር የተሳሳተ ነው የነሱ መንገድ ደግሞ በእናንተ የተሳሳተ በሚል ዘ ወይ ነው ለሉይነት የነበረ ስለዚህ እንተ ተሆነዋል አልፎ መጨረሻ ላይ ታርቀናል በዚህ ሁኔታ ላይ ምንም እንትን የለም ምንም ተፈትጨ ምናምን ሌሎችም እንደሚያነሷቸው እሺ እኔ በዛ በህይወቱ ባለበት ሁኔታ ውስጥ እኔ ብዙም አልተቀመጥኩም ማለት እኔ ወደዚህ ዓለም ወደዚህ ፖለቲካ እንትን ውስጥ መጣ ወደ ሀገር ውስጥ እኔ በ80ዎቹ ነው ጨርሼ ሙሉ ለሙሉ የገባሁት ና በዛ ውስጥ የነበረው ትርምስምስ ምን ምን ያው እንጂ ያ አክቲቭ እየተሳተፍኩበት ነገር ነው እጭ ነበርኩኝ ባብዛኛው እንትኔ እና ስለዚህ ሁሉም የራሱን ሐሳብ ነው ብለው የራሱን ሐሳብ ነው ለቀደም ያው እንደ ተጫወታቸው ነገር ምንድነው እነት ያንቺ እነት ለራስሽ ነው የኔም እነት ለራስሽ ነው እህ ነው ማወቅ ያለብን አንቺ እነት የምትይው እኔ እነት ነው አንቺም እነት ነው ስለዚህ በዛ አይነት ሁኔታ ሁሉም የራሱን በራስ ፍላ ምክንያቱም አንዳንድ ጊዜ ምን መሰለኝ የሚፈጠሩ ነገሮች አሉ። ፍላጎትሽን በእውቀት ካልገዛሽው ፍላጎትሽ እውቀትሽን ይገዛዋል። ይሄ ደግሞ ምንድነው አደገኛ ነው። መልካም። እስኪ አሁን ደግሞ ኮሮኔል ወደ ዚምባብዌ ካመሩ በኋላ ከርሶ ጋር የመገናኘት እድል ነበራቸው። ምናልባትም ለአመታት
ከሳቸው ጋር ኖረው ነበር ዶ በምን ሁኔታ ላይ ነው ያሉት እዚ ላይ ትንሽ ታቅሽ ማለፍ የሚገባኝ ነገር አለ ለምሳሌ እኔ ሁለት ከዛም በኋላ እኮ መጥቼ አምኔ ብዙ ሙከራ አርኩኝ ያ ሁኔታው ከተበላሸም በኋላ እዚ የነበርኩት አየሩልድ የአየሩልድ ብላቴን አየሩልድ ማሰጠኛ ምክትል አዛዥና ፖለቲካ ኃላፊ ነበርኩኝ ብላቴን የሚባለው እና ስድስት ወር እስራኤል አሰልጥኛል ከዛም በኋላ መጥቼ በዛ በስልጣን ነው እዚ በዛን ወቅት በዛ ነው ከውጭ ተመልሼ መጥቼ እሺ እ አርሚውስ ካርሚ በፊት የወጣቶች አጠቃላይ አይተማ ይባላል እሺ ኢትዮጵያ ወጣቶች ማህበር በአገር አቀፍ ደረጃ በማከላይ በፓርቲ ማከላይ ኮሚቴ መምሪያ ውስጥ ኃላፊ ነበርኩ ያን ለአንድ አመት ሁለት አመት ሰርቻለሁ ከዛ በኋላ ነው ከኩዴታው በኋላ ወደ አርሚው የገባሁት ኩዴታ ተጋይቶ በ1981 ባል ሰማንያ እንደው እሺ ሲካሄድ በዛን ጊዜ እኔ አሁን ያው የተማርኩት ሚሊተሪ ስለሆነ ከሲቪል እንትኔ ወደ ሚሊተሪ እንድገባና የብላቴና የሁሉን ማሰልጠኛ ምክትል አዛዥና የፖለቲካ ኃላፊ ሆኜ በጣም ጀግና ከሆኑት ከጀነራል ተስፋዬ ሀብተማርያም እኔ በላይ ነበሩ። እኔ በላይ ነበሩ። የዛን ጊዜ ደግሞ 12000 የዩኒቨርሲቲ ተማሪን ተቀብዬ በኔ ስር ነበሩ ስልጠና ለዩኒቨርሲቲ ተማሪዎች። እሺ እና በዚህ ሁኔታ ውስጥ ንገን ከመጣ በኋላ የተሳተፍኳቸው ሁኔታዎች ነው። ሁኔታውም ሲበላሽ እኔ ብዙ ሙከራ ለመውጣት ሞክሬንም አልተቻለም። ሁለት አመት ደግሞ በደርግም ሁለት አመት አስሬያለሁ። እነዚህም ሁለት አመት አስረውኛል። በጣም ከባድ ነው። እሺ ያንዲ ሀገር ፕሬዝዳንት ወንድም ይያሉት ካንዴ ሁለቴ መታሰር ካውንስሉ የሚገርም ነው። አይለስላሴ ስድስት ወር አስረውኛል። እንደው ከዚምባብዌ በኋላ ያለውን ህይወት ደግሞ ተመልካቾች ማወቅ ይፈልጋሉና ወደ ዚምባብዌ የሄድኩት ምንድነው የኢትዮጵያ የኤርትራና የኢትዮጵያ ጦርነት ሲጀመር ነው። እንትን ያደረኩት የዛን ጊዜ ብዙ ትኩረትን በእኛ ላይ ስላልወሰዱ ማንኛውም እንትን አድርጌ ዚምባብዌ ገባ። በቃ ምን ያህል ጊዜ ቆዩ? ባለቤቴንም ከስድስት ወር በኋላ አስገባው። ኦልሞስት ከስምንት ዘጠኝ ዓመት ኖር ያለ ዝም ብሎ። ስለዚህ ስምንት ዘጠኝ ዓመት ዘመር አብረን ኖረናል። እሺ እዛው ከነሱ ጋር ከእሷ ከመጣ ባለቤቴ ከመጣች በኋላ ደግሞ በትንሽ እንትን ጊዜ ደግሞ የራሳችን ቤት ሌላ ቦታ አድርገን ምንድን ነው ይሄን የተደረገበትም ራሱ አንዱ እንትኑ ምንድን ነው አመት በዓል ሲሆን መጀመሪያ ታላጋት ትሄጃለች። ከዛ ደግሞ አትሊስት ባህላችን እንትን ለማር ሁለት ቤት እንትን አድርገን ስምንት ዓመት ዘጠኝ ዓመት በእንደዚ አይነት ሁኔታ በዓላት እናከብር ነበር። እንደው ልጆቻቸው ባለቤታቸው እንዴት ናቸው? አብረው ከመኖሮት አንጻር በጣም ሁሉም ነገር ቤተሰብ ልጆቹም ያው በትምህርታቸው ሁሉም ሶስቱም ዶክትሬት ናቸው። ዶክትሬት ነው አግኝተው በሜዲካል እንትን ነው እንትን ያሉት ጥሩ ውጤት እንትን ነው በዚህ በእውነቱ። እና ዛሬ ደግሞ ሁሉም ወደ አምስት ነው ምናምን የልጅ ልጅ አይቷል። በጣም ደስ ይላል። ስለዚህ በጣም ደስ የሚያሰኝ ነው። ዛሬም ደግሞ በህይወት ቆይቶ ዛሬ በቲቪ መስኮት ይሄን ምናልባትም ይህ ፕሮግራምም ያያሉ ብለን እናስባለን። ይህን ሁኔታ ማየት ራሱ በእውነቱ ትልቅ ነገር ነው። በእውነቱ ፈጣሪን ማመስገን የሚገባ ይመስለኝ። በጣም የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ሄደው ጠይቀዋቸው ነበር። እንደው በተመሳሳይ ሌሎች ባለስልጣናትስ ሄደው የቀድሞውን ፕሬዝዳንት ኮሎኔል የጠየቋቸው አይሉ? መጠየቅ እኔ በነበርኩበት ጊዜ ብዙም አልነበረም ብዙም እንደዚህ እንትን ትጋል ነው። እኔ እንደማውቀው ያው አንድ መጽሐፍ የጻፈችው ገነት አየለ እሷ መጣ ተንተርቢው አድርጋ የጻፈችው መጽሐፍ ያው እንትን ብሏል ተርባር ጋር ሷንችን ገማክ ሌላ ብዙም እንደዚህ አንደኛ ሴኩሪቲው በጣም ታይት ነው። ማንንም ዝም ብሎ የሚገባበት አይደለም እና ብዙ ተጠንቶ ተመርምሮ ምናምን ነው የሚገባው ካልታወቀ እዚህ እንት ምክንያቱም ይሄ የሆነበት ደግሞ በጣም ጥብቅ ቢሆነው አንድ ጊዜ ሙከራ አድርገው ነበር። የግድያ ሙከራ እኔ ከመሄደ በፊት ተደረገ ነው ይሄ ሙከራ ተደርጓል። ኦፍ ኮርስ ይሄ ሙከራ ያው አልተሳካም እና ስለዚህ ጥብቅ ነው እና እኔም እዛ በነበርኩ ጊዜ ያው እኔ ወጣለሁ ከማን ከብረሰቡ ጋር ገናኛለሁ። እሳቸውስ በነጻነት አይንቀሳቀሱ? እሱ ሲወጣ ሴኩሪቲ አብሮ ይዞ ነው
يا كوتانم يا نورالو يا بندزي كارما مستكر سي بابي مانجست يا باتكنا باتنكا كانت يا كوس مانين يا منجر يا كربالو نا بزمتن ميلم يا ستاندرون تابكو بالو سلطانتن من ميتن السونجر يا لال مسلم سي زنانو اسكونت الدوغ ولا لاشو يا لاشو جنون يوناتن ديتن دابيت اه الفالفون دو بامت بال باتلا يجزم دجوج تجيزون النجنا يا لبنان انتن اللوم نا لا لا اوف كورس سما زغن سكازارين باتين ان لازم ما نور قلال نجر ادلم ها ينيوت مايت نا هون دمو اوف كورس الكامباني يترجا الله نجر على سن لماس ملس بلو አንዳን እንትኖች ይሮራጡ ሳለው እንደውሳቸው ወደ ሀገራቸው ለመመለስ ያላቸው ፍላጎት ምን ያህል ነው? በቅርበት ያያቸው ከሀገሩ ሀገር ለመመለስ እኮ ሁኔታዎች መመቻቸት አለባቸው። ሁኔታዎች ተመቻችተው ነው መጀመሪያ ሀገር ሰላም መሆን አለበት። ባቢን ባሉበት ጊዜ ቆይቷልና ብሶ ደግሞ ከሀገር ለትንሽ አመትም ሲወጣ ሀገሩ ይናፍቀዋል ከሀገሩ የሆነ ነገር ናፈቀኝላልና ለውሳቸው ምንድነው ናፈቀኝ የሚሉት በብዛት ማንኛውም ነገር ይናፍቀሻል እኮ ያሳለሽበት ህይወት ነው አገርሽ ነው ምክንያቱም እኔ ወንድሜ በአገር አንድነትና ደህንነት ላይ ያለው አቋም ጋር ምንም ጥያቄ የለም እውነት ነው እንግዲህ ዶክተር አክብሮን እዚህ ድረስ ለመጡ ይሄን በመሰለ የበዓል ድባብ አብሮን ቆይታ ስላደረጉ ከልብ አመሰግናለሁ በመጨረሻ ግን ማስተላለፍ የሚፈልጉት መልእክት ካለ አ ምንድነው ያለች ልጅ አገር ነች ወራት ለምናገር አገር ስንል ነገሩ ቀላል ይመስላል ኦፍ ኮርስ አገርን ለመገንባት በተሰብ ትልቆሳይ ነው አንድን አገር ለመገንባት በተሰብ ነው መሰረቱ በተሰብ በጣም ትልቅ መሰረት አለው የቤተሰብ ደሞ መሰረት ደሞ አገርን ይገነባል ሌላ በአጠቃላይ ለኢትዮጵያ ዘመኛው ለ ገመጩ ዘመን የሰላም የፍቅር ዘመን እንዲሆን ነው የምመኘው። በጣም እጅግ አድርገና ከብሮታለን ዶክተር አክብሮን እዚህ ድረስ ስለመጡ መልካም በዓል ይሁንልዎት ከነቤተሰቦቹ። መልካም በዓል እናመሰግናለን። ውድ ተመልካቾቻችን እንግዲህ አዲስ አመት መዳረሻ ምክንያት በማድረግ ደስ የሚል ቆይታ አብረን ስናደርግ ነበር። እናንተም አብራችሁን ስለቆያችሁ እጅግ አድርገና መሰግናለን። በዓሉ የሰላም የጤና የፍቅር ያድርግልን ይላል። ቀደም ሲል እንግዲህ እንግዶቻችንም ደመቅ አድርገው አብረን ቆይታ ሲያደርጉ ነበር። ሕዋን ጳውሎስ ነበርኩኝ። እንዲህ በአማራ ዲኮር ያሳበችልን መካ ዲኮር ነች። እንዲሁም በሂና ደግሞ ሃና ነች ያሳበችኝ። ሆሊዴይ ሆቴል ተገኝተን ነው ይሄን የመሰለ ፕሮግራም ቆይታ ስናደርግ የነበረው። እንዲሁም በአልባሳት ደግሞ ምዕራፍ ዲዛይን ነበረች ያሳበችኝ። እጅግ አድርገ አመሰግናለሁ አብራችሁን ስለቆያችሁ። እናንተን ተመልካቾቻችንን ከልብና አመሰግናለን። ሀገራችን ሰላም ያድርግልን። በመሰንቆ ሙቅ አድርገን ደግሞ እንሰነባበታለን። I'm not gonna lie.